መላው የኢትዮጵያ ህዝብ ከሁሉ አስቀድሜ እንኳን ደስ ያላችሁ እንኳን ደስ ያለን ዛሬ ለኢትዮጵያም ለአፍሪካም ለመላው ዓለም ትልቅ ትምህርት የሚሰጥ እጅግ የሚያቆራ ተግባር ፈጽመናል ለዚህም ሁላችንም እንኳን ደስ ያለን ማለት እፈልጋለሁ። እንግዲህ ሁላችሁም እንደምታውቁት የክላይሜት ቼንጅ በአለም ላይ ስጋት መሆኑ ታምኖ በዚህ ጉዳይ በዚህ ርዕሰ ጉዳይ ንግግር ከተጀመረ ዋላ ደር ብለዋል በየቦታው ስብሰባዎች ንግግሮች አሉ ነገር ግን ኢትዮጵያ በጀመረችው መንገድ በተግባር ችግሩን ለመፍታት የተደረጉ ስራዎች እምብዛም ጠንካራ አይደሉም ኢትዮጵያ 50 ቢሊዮን ችገኝ ተክላለው ብላስባ አስባ ሀብቷን ሳይሆን ዜጎቿን ተማምና እጅግ የሚያኮራ ስራ ጀምራለች ውጤቱም ለኛም ለተቀረው አለምም እጅግ የሚያኮራ ነው ዛሬ 500 ሚሊዮን ችግኝ ለመትከል እና ከ34 ሚሊዮን ያላነሱ ዜጎች ለማሳተፍ አቅደን ከጠዋት ጀምረን ስንተክል ውለናል አሁን ከሲትዌሽን ሩም ባገኘሁት መረጃ መሰረት ጂኦ ሪፍረንስድ የሆኑ የተከሉበት ቦታ የሚታወቁ ከዚህ ሆነን የት እንደተተከሉ መናቃቸውን ችግኞች ብቻ ነው የምገልጸው ክልሎች በጆስ ፓሻል ያልታቀፉ ዳታቸው በትክክልኛ ጋ ያልደረሰ ቁጥሩ ከፍ ያለ ነገር ተክላችሁ ሊሆን ይችላል በየጓሮ የተተከለውን በየበረንዳ የተተከለውን አይጨምርም ይሄ አሁን ሪፖርት የማደርግላችሁ እያንዳንዱ ተክል የት ቦታ እንደተተከለ የምናውቀውን ብቻ ነው እና እስከዚህ ሰዓት ድረስ 5 6 ሚሊየን 971 ስድስት00 ችግኝ ዛሬ በ 3 ስ ሄክታር ላይ ተተክሏል ይህ እጅግ እጅግ በጣም ትልቅ ድል ነው ከክልሎች የመጣለ ሪፖርት 3 ገደማ ሄክታር ይደርሳል ግን በጆስ ስፓሻል እኛ ጋ የደረሰው 3 ስለሆነ ከዚህ ባሻገር የተከላችሁትን ችግኞች ደምረን በጥቅሉ በክረምት በያዝ ነው እቅድ ውስጥ ልናስገባው እንችላለን ዛሬ ግን እኛ ሪፖርት የምናደርገው መቶ ፐርሰንት ቦታቸው የሚታወቁና በጆስ ፓሻል የተለዩትን ብቻ ነው ያን የምናደርግበት ዋናው ምክንያት የምንተክለው ለብዙ ተግባር ነው አካባቢያችንን ግሪን ለማድረግ ብቻ አይደለም በካርበን ሽያጭ ገንዘብ ማግኘት እንፈልጋለን በዚህ አመት ሰምታችሁ እንደሚሆን ተስፋ አደርጋለሁ 52 ሚሊዮን ዶላር ገደማ ከካርበን ሽያጭ አግኝተናል ግሪን ሌጋሲ እንደጀመር በክላይሜት ቼንጅ ላይ እንደምንሰራ ከታመነ በኋላ ከጥቂት ተቋማት ጋር ሁለት ገደማ ስምምነቱ ተስማምተን 52 ሚሊዮን ዶላር አግኝተናል ነገር ግን ከዚያ በላይ ማግኘት የሚያስችል አቅም ኢትዮጵያ አላት ይህን ለማድረግ ከሚጠየቀው መስፈርት አንዱ እያንዳንዱ ችግኝ የተተከለበት ቦታ ይታወቃል ወይ የሚል መረጃ እንደ ቅድመ ሁኔታ ስለሚወሰድ በሪፖርት ያቀረብ ነው በዚያ መስክ በአለም አቀፍ ስታንዳርድ ተቀባይነት ያለውን ብቻ መሆኑን ተገንዝባችሁ ከዚያ በላይ የተከላችሁ ክልሎች እና ከባቢዎች በክልል በክረምት ድምር የግሪን ሌጋሲ ፕሮጀክት አካል ተደርጎ ሪፖርታችሁ ሊታይ ይችላል ዛሬ ግን 566 ሚሊየን በላይ ችግኝ ተክለናል ይሄ ከቅዳችን ከፍ ያለ ነው 33 ሚሊዮን ገደማ ዜጎች ከህፃን አዋቂ አረጋውያን አካል ጉዳተኞች በስፋት ተሳትፈውበታል እጅግ ደስ የሚል ቀን ነበር በየሄንበት በጋራ ስንስክ ስንጫወት ስንተክል ነው ያልነው ነው ይህ እንግዲህ ትርጉሙና ውጤቱ የሚታወቀው ነገ ከነገ ወዲያ በትውልድ ላይ ነው በሀገራችን አንድ አባባል አለ ለልጆችህ ዛፍ እንጂ ደማታውርስ ይባላል ደም የሚያወርሱ ቤተሰቦች ልጆቻቸው በሰቀቀን እንዲኖሩ ያደርጋሉ ልጆቻቸው ከዛሬ ነገ ሊበቀለኝ የመጣ ሰው በደጄ ይቆማል ብለው ሳይተኙ እንዳያድሩ ያደርጋቸዋል ዛፍ ያወረሷቸው ትውልዶች ግን ቢያንስ ቢያንስ የሚበላ እንኳን ቢያጡ ከዛፉ ስር በጥላ ከዝናብም ከፀሐይም መጠለል ይችላሉ ና ለልጆቻችን ደም ሳይሆን ዛፍን ችግኝን የተሻለ መልካ ምድርን የምናወርስ ዜጎች መሆናችን ሊያኮራ እንደሚገባ ላሳስባችሁ ፈልጋለሁ ዛሬ በመላው ኢትዮጵያ ህዝብ ጥረት ስራ እጅግ ከፍተኛ የሆነ ኩራት ተሰምቶኛል ሞራልም ሰጥቶኛል እኛ ኢትዮጵያውያን ብንሰበሰብ ቤሎች ችግሮቻችን ላይ ምን ማድረግ እንችላለን ደህነት ላይ ሰላማችን ላይ በምንፈልጋቸው ስራዎች ላይ ዳሃደጎችን ህይወታቸውን በማሻሻል ጉዳይ ላይ ምን ያክል ጉልበት እንዳለን ያየሁበት ለት ነውና መላ ኢትዮጵያ ህዝብ ዛሬ የሰራ ነውን አስደናቂ ገደል በሌሎች መስኮች መድገም እንድንችል ከቁጡነት ከኩርፊያ ከጸብ ከግጭት ከጥላቻ ከመገፋፋት ራሳችንን ጠብቀን ስሜታችንን ገርተን የተሻለ ሀገር ለልጆቻችን ማሸጋገር እንድንችል ከዚህ ባሻገር ሰብሰብ ብለን ልንከውናቸው የሚገቡ ጉዳዮች እንዳሉ ይሰማኛል በየቦታው ያልተዘጉ ፋይሎች አሉ ሁላችሁም እንደምታውቁት ኢትዮጵያ በኢኮኖሚ ደህነትን በሰላም ግጭትን ጦርነትን ያልተመለሱ በርካታ ጥያቄዎች የወረሰች ሀገር ናት ይሄ ሁሉ ችግር እኛ ላይ መውደቁን እንደ እድል ወስደን ለመፍታት የምንተጋ ዜጎች እንድንሆን የመጀመሪያ ችግሩን መገንዘብ ያስፈልጋል ለምሳሌ በአንዳንድ አካባቢ የወሰን ጥያቄ የሚነሳባቸው ከባቢዎች አሉ ለወሰን ሲባል ለመሬት ሲባል ግን ከእንግዲህ በኋላ ኢትዮጵያ ውስጥ ሰው እንዲሞት መፍቀድ አይኖርብንም ሰው እንዲሞት ከፈቀድን ያ መሬት በራሱ ሰው የበላ መሬት ስለሆነ መልሶ ለጥቅም አዋል የኔ ብሎ ለማሰብ ያስቸግራል በጣም ጥሩም የሆነው በረጋ መንፈስ በሰከነ መንፈስ በውይይት ሁሉንም አሸናፊ በሚያደርግና በሚያስማማ አብሮ በሚያኖር በህግ መፍታትን መለማመድና መፍቀድ አለብን ከዚያ ውጪ ያለው አማራጭ በየጊዜው የሚያጣላን የሚያጋጨን ስለሆነ ግጭት ደግሞ መሬት እንጂ የዛፍ ምሬት ስለማያደርግ ደምን የምናሸጋግር እንጂ ዛፍን ምናሸጋግር ስለማያደርገን ፖለቲከኞች አክቲቪስቶች በተለያየ ክል ያላችሁ ሰዎች በተደጋጋሚ እንዳነሳሁት ዛሬም በታላቁ ድልቀን በታላቅ ስራ ከወንበት ቀን በድጋሚ በትህትና ልጠይቃችሁ የምፈልገው መባላት መሰዳደብ መዋጋት መገፋፋት ይብቃን ወደ ሰላም መተን ተባብረን ኢትዮጵያን ለመቀየር እንትጋ እንስራ ማለት ይፈልጋሉ የኢትዮጵያ ህዝብ እያንዳንዱ ሰው ወጣ ብሎ በተለያየ የአፍሪካ ሀገር ምን እየተደረገ እንዳለ መገንዘብ ቢችል ና ከራሱ ሁኔታ ጋር ቢያነጻጽር ስለ እውነት ለመናገር ኢትዮጵያ ተስፋ አላት ኢትዮጵያ እያደገች እየተሰራች ያለች ሀገር ናት ይህንን ነገር ለመገንዘብ ሁላችን መዞር አንችልም ሁላችን አይተን አነጻጽረን መገንዘብ አንችልም ያየን ሰዎች ስንናገር ያላያችሁ ሰዎች ደግሞ ቢያንስ በማመን መተባበር ይጠበቅባቸዋል በአፍሪካ ውስጥ አምርቂ ስራ እየሰሩ ካሉ ሀገራት ምናልባት ከጥቂቶቹ አንዷ ኢትዮጵያ ናት በዚያው ልክ ደግሞ ችግሯ ጣጠዋ መከራዋ ብዙ ሊሆን ይችላል ልክ ዛሬ ነው ሰብሰብ ብለን እየመረጥን በጋራ የምንዘምት ከሆነ ግን ሁሌም እናሸንፋለን በአድዋ ለአፍሪካ ትምህርት ለዓለም ትምህርት ሰተናል ዛሬም በግሪን ሌጋሲ 566 ሚሊየን ችግኝ በአንድ ቀን የተከለ ሀገር ስለሌለ ታላቅ ታሪክ ሰርተን ለብዙዎች ትምህርት የሚሆን ለብዙዎች የሚተርፍ ድንቅ ስራ ስለሰራችሁ ሁላችሁንም እጅግ አብዝቼ ላመሰግናችሁ ወዳለሁ የሰራነውን ስራ ውጤት ነገ ከነገ ወዲያ እናየዋለን በልጆቻችን ህይወት እናየዋለን በእኛም ሀገር እናየዋለን እያየነው መተናል እናየዋለን ዛሬ ከተከልነው ውስጥ 30% ገደማው ለምግብነት የሚውል ፍራፍሬ ያለበት ይሄ አድጎ ፍሬ በሚሆንበት ሰዓት ምን ሊያመጣ እንደሚችል ሁላችሁም አስቡት እኔ በዋልኩበት ሳይት ብቻ የካ አካባቢ ሺህ አፕል ችግኞች ተክተናል ሺ አፕል ችግኝ ማለት ቀላል ነገር አይደለም በአንድ ቦታ ነው በርከት ባለ ስፍራ ሙዝ ፓፓያ ሚላን እንዲሁም ማንጎ የተከሉ ዜጎች አሉ በዛው ውስጥ ቡናን አናካትትም ከቡና ውጭ ነው ይሄ ሪፖርት እየቀረበ ያለው እነዚህ ሁሉ የምንመገባቸው መገባቸው ሽጠን ገንዘብ የምናገኝባቸው እናገኝባቸው ስለሆኑ ለኛም የሚጠቁ ለልጆቻችንም የሚሸጋገሩና የሚተርፉ እጅግ አስደማሚ እና ውጤታማ ስራ ስንሰራ እንደዋል ይሰማኛል በዚህ ተሳተፋችሁ በጣም በርካታ ዜጎች አላችሁ በማይመች ሁኔታ በዝናብ ውስጥ መኪና ሳይኖራችሁ በእግራችሁ ተጉዛችሁ በርከታ የችግኝ የተከላችሁ ኢትዮጵያውያን እኛ እያንዳንዳችሁን አግኝተን ማመስገን አይቻለን ይሆናል ግን ያው በትውልድ ውስጥ ስራችሁ ይታያልና ሁላችሁንም ከልብ ላመሰግን ወዳለው በዚህም በአርተፊሻል ኢንቴሊጀንስ እና በኢንሳ ቅጥረ ግቢ ውስጥ ዛሬ መላው ሰራተኛ ና ኢንጂነሮች በድፍን ኢትዮጵያ የነበረውን ዳታ እያሰባሰቡ መጣል ያለበትን ከ 1 ፐርሰንት በላይ እየጣሉና ና የጠራ ዳታ ሲያቀናጁ ሁለው አሁን ከመሸ በኋላ የምናቀርበውን ሪፖርት ያዘጋጁ ቀኑሞ የተጉ ሰራተኞች ና ሙያተኞች እጅግ አድርጌ ማመስገን እፈልጋለሁ ከ 3 ሺህ በላይ የሚዲያ ሙያተኞች በሀገር ደረጃ ተሰማርተው የዛሬ ውሎ ሲዘግቡ ብለዋል እነዚህን ሪፖርተሮችም እጅግ አድርጌ ማመስገን እፈልጋለሁ የተሳተፋችሁትን ዜጎች በሙሉ በሞያ በመትከል በማስተባበር ገዝቶ በመስጠት የተሳተፉትን ዜጎች በሙሉ እጅግ ከፍ ያለ መስገና ላቀርብ እፈልጋለሁ የአፍሪካውያን ወንድሞቻችን ከዚህ ድንቅ ተግባር ትምህርት ወስደው እነሱም በአካባቢያቸው በሀገራቸው ይህንኑ ተግባር እንደሚደግሙ ተስፋ አደርጋለሁ ኢትዮጵያ ብቻ ተክል ትርጉም የለውም በሁሉም ሀገር ዛፍ እንድንተክል በሁሉም ሀገር ንጹህ ውሃ ፍሬሽ ውሃ ማበራከት እንድንችል ውሃ የሁሉ ነገር ምንጭ ነው የህይወት ምንጭ ነው ውሃ ከሌለ ብዙ ችግር አለ ውሃን ማብዛት ማበራከት መጠበቅ በእጅጉ አስፈላጊ ስለሆነ በብዙ ድሎቻችን ላይ የተጨመረ ታላቅ ድል ነው እና እንኳን ደስ ያላችሁ እንኳን ደስ ያለን ማለት ፈልጋለሁ እጅግ አድርጌ አመሰግናለሁ